ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ደህና ናችሁ? ዛሬ ሻሻርከኝ በጣም ኩሽና ገብቻለሁ። እንጀራ ልጋግር ነው። የበቆሎ እንጀራ ነው የምጋግረው። በነገራችን ላይ እንጀራ አሳያችኋለሁ ብዬ ነበረ እና እንጀራው በበቆሎ ስለምሰራ በአንድ ቀን ወይም በሰላሳ ደቂቃ ወይም ቶሎ ቶሎ አይደርስም። ትንሽ መብካት ይፈልጋል በቆሎ ማለት ነው። እንዴ ስንዴ ምናምን አይደለም። ስንዴም ግን ጨምሬበታለሁ። ቢሆንም በቆሎን ስለጨመርኩበት እንትን ይፈልጋል ማለት ነው ጊዜ። እና ከትናንትና ወዲያ ነው ያበቃሁት። አጋጣሚ ደግሞ ሰሞኑን እንጀራ እንደዚህ ሆኗል ምናምን እየተባለ አይቼ በጣም አዝኛለሁ፣ በጣም ደንግጫለሁ። እኔ ገዝቼ አልበላም፣ ጤፍ ግን አስመጣለሁ፣ ይመጣል ሰሞኑን። እና በጣም ነው የደነገጥኩት። ወይኔ ውድ ነው ደግሞ 20 ዩሮ ምናምን። ከዛ እንዴት ነው የማደርገው? ይህንን ጤፍ ልሰራ ነው ግን እዚህ ሀገር ይሄንን እንትን አይመስለኝም። ጥሩ ነው የምንሰራው ጤፍ የምንሰራው እንጀራ በጣም ጥሩ ነው፣ የሚመጣልን ጤፍ ማለት ነው። ለማንኛውም እኔ በጣም ደንግጫለሁ። እናንተ እስቲ ልጄ በጣም ነው እንጀራ የሚወደው፣ የሚገርማችሁ በጣም የሆነ ምግብ በተደጋጋሚ ሁለት ጊዜ ብሰጠው አይበላም። ግን እንጀራ መላልሽ ከሆነ ነገር ጋር ለምሳሌ በልጫ ወይ በጎማ በቀይ ስር ወይም የሆነ ነገር አድርጌ ስሰጠው በደንብ ይበላል፣ ሌላ ነገር ደግሞ አይበላም ማለት ነው። ስለዚህ እሰራለሁ ግን በሳምንት ሳይሆን በሁለት ሳምንት አንድ ጊዜ ነው እንጀራ የምጋግረው። ከዛ በቃ በጣም ነው የደነገጥኩት። ወይኔ የማለ ጤፉ ደግሞ ሲያምር ደስ ስለምል በቃ በጤፍ ብቻ ነው የምጋግረው። እና ቆየብኝ፣ አዝዬ ነበረ ሳይመጣ ስለቆየብኝ በቆሎ እንትን አደረኩኝ ማለት ነው። በበቆሎ እሱን አሳያችኋለሁ። እንደዚያ የተቸገራችሁ ሰዎች ምናልባት ጤፍ የምትፈሩ ከሆነ እንደዚህ በዚህ በበቆሎ መስራት ትችላላችሁ፣ በየትኛውም ዱቄት። በመቀጠል ደግሞ እንትን ማድረግ ትችላላችሁ፣ መፍጫ ካላችሁ ሩዝ በጣም ቆንጆ ነው። ሩዝ ፈጭታችሁ እንትን ማለት ነው መጋገር። የትኛውን ዱቄት ደግሞ እኔ አሁን እንደማሳያችሁ በትክክል እንደዛ ካረጋችሁ ዱቄት ይሁን እንጂ እንጀራ ይወጣዋል በእውነት የትኛውም ዱቄት ማለት ነው። ግን ዋናው እኛ እራሳችን የማንሰራው ምንድን ነው፣ ብዙ ሰው እንጀራ ብዙ ሰው አይደለም ማንም ሰው እንጀራ ስል እንዲህ ነካ ነካ አድርጎ ብቻ ነው የሚተወው። እና በደንብ መታሸት አለበት እንትኑ እንጀራው ሊጡ ማለት ነው። ሊጡ እንዴት የትኛውም ከሆነ ፍሩን ውስጥ እንትን ማለት አለባችሁ፣ ማሞቅ አለባችሁ። ከዛ በኋላ ማሸት አለባችሁ በደንብ እንጀራ ከፈለጋችሁ ማለት ነው። ግን ለምሳሌ በጣም ጥሩ ነው እዚህ ሀገር ምንም በምግብ ደግሞ ምንም የሚፈራ ነገር የለም እዚህ ሀገር ማለት ነው። እና እሱን ምግብ እንትን ዱቄት አውሮፓም ሆነ የትም ሀገር በደንብ ካሞቃችሁ ምንም ስጋት አይገባችሁ ማለት ነው። ከአፍሪካ ወይም ከሀገራችን ከሚገቡ ነገሮች የምትፈሩ ከሆነ እዛ ባላችሁበት ሀገር ያለውን ነገር እንደዚህ አድርጋችሁ መጠቀም ነው ብቻ። አሁን አገጋገርን እንጀራ ከመጀመሪያ እስከ መጨረሻ እንዴት አሽቼ እንዴት አብክቼ ምን ያክል አቆይቼ እንደጋገርኩኝ አሳያችኋለሁ ማለት ነው። ያ እና ከፈራችሁ እናንተ በጣም የፈራችሁ እንደሆነ እውነት እንደዚህ አድርጋችሁ መጠቀም ትችላላችሁ። ጤፍ ምናምን እኔ ራሴ ለራሴ ፈርቻለሁ እንኳን እንትን የምትሉ። ለማንኛውም ቪዲዮ ኒዩት ነጭ ዱቄት አለኝ ፈስሜል ትንሽ የተጠቀምኩት ትንሽ ነው ያለኝ እና የምፈልገውን ያክል ተምራለሁ። ሁሉንም የምጨምር ችግር የለውም። ከዛኛም ስለምጨምርበት በቆሎ የበቆሎ ዱቄት እንትን ማለት ገልብጬ ነው የከፈትኩት። ግን ለማንኛውም እንትን ማድረግ ትችላላችሁ። እዚህ ጋር ያለውን ኢንግሪዲየንት በደንብ ማየት ትችላላችሁ። ኢንግሪዲየንቶቹ አሉ፣ ግን መፍጨት ትችላላችሁ በእንትን ላይ በምንድን ነው በቡና መፍጫም ሆነ ዱቄት ምናምን በምትፈጩት ነገር መፍጨት ትችላላችሁ። እኔ ግን ሳልፈጨው ነው የምጨምረው። 1 ኪሎ ነበረ፣ ሩብ የሚያክል ተጠቅሜያለሁ። አሁን ደግሞ መፍጨት ትችላላችሁ ብያለሁ። እኔ ግን ሳልፈጭ ነው የምጨምረው የበቆሎ ዱቄት ማለት ነው። አይታችሁታል። ይሄን ያክል ጨምሬያለሁ። ብዙ ነው፣ ትንሽ አይደለም። ሽርክት ነው ግን እንዳልኳችሁ እናንተ ማለት ትችላላችሁ። እዚህ ደግሞ ጥቁር እንትን አለ፣ ጥቁር ዱቄት የዚህ አይነት ዞንን ብሉምን ከንፖት መጋገሪያ ዳቦ መጋገሪያ ዱቄት ነው። ቀይ ነው ማለት ነው። እንደ ጤፍ ነው። በጣም በጣም ጥድት ያለ ነው። እሱ ደግሞ
የበለጠ ቆንጆ እንግዲህ ቆንጆ ፍሎር ምን ሆነ ነው እንዳይገርም ልጄ ስቀርጽም ሆነ እንደዚህ ይያዩ እንዳልናገር እሺ እንዳልናል ይሄ እንትን አለው ያ እንደዚህ ኦቨን ውስጥ እሳት በጣም ቀንሳችሁ በደንብ እንድሞቅ መቶ ማለት ነው። በጣም ቆንጆ የሚሆነው ኦቨን ውስጥ ስናስገባ ማለት ነው። 150 ላይ አስገብቻለሁ እኔ የኔ በጣም ትኩስ ስለሆነ ማለት ነው። እዚህ ጋር አሁን እንትናለኝ ሊጥ ማለት እርሾ ማለት ነው። እርሾውን አጠለዋለሁ። እንጀራ ግን ለመጀመሪያ ጊዜ የምትጋግሩ ከሆነ በዳቦ እርሾ አድርጉና በሚቀጥለው ደግሞ እርሾ መትረፍ አለባችሁ። እርሾ ደግሞ በደንብ ካላተረፋችሁ አይቦካም ማለት ነው። አሁን ቤታችንም ቀዝቃዛ ነው ሁኔታው። እኛ ጋር ያለው አየሩ በጣም ቀዝቃዛ ስለሆነ ብዙ ነው ማረገው፣ ግን ሰመር ላይ ቢሆን ሙቀት ስላለ ብዙ እርሾ አላደርግም ማለት ነው። በተለይ ደግሞ በቆሎ የምታደርጉ ከሆነ በጣም እርሾ አስቀምጣችሁ እንዲህ ማድረግ አለባችሁ ማለት ነው። አሁን ላሸው ነው፣ አብረን እናሸዋለን። እስኪ ሲታሽ በደንብ መታሸት አለበት እንጀራ፣ ቆንጆ እንጀራ እንድወጣልን ማለት ነው። እንጀራውን አሁን ታዩታላችሁ ምን አይነት እንጀራ እንደሆነና እና ዋናው እንዳልኳችሁ የትኛውም አይነት ዱቄት እንጀራ ማውጣት ይችላል፣ ግን ዋናው ማቡካት ነው ብያለሁ፣ እርሾ መጨመር ነው ብያለሁ፣ መቆየት እስከሚቦካ። አሁን እኔ እንዳልኳችሁ በቶሎ ቶሎ በአንድ ሰዓት ወይም በሰላሳ ደቂቃ የሚወጣ እንጀራ አይደለም። ያው እንደዛ የሚወጣ ቢሆን ደግሞ ዱቄት ዱቄት ነው የሚለው እንጂ ምንም የእንጀራ ጣዕም አይኖረውም። እና እንደዚህ ስናደርገው በደንብ እንትን ቆንጆ እንጀራ እናገኛል ማለት ነው። አሁን ዱቄትን አመጣለሁ። ዱቄቴ ሞቋል ማለት በአሙቅ ያለው እንትን ላይ ኦቨን ውስጥ በደንብ አድርጌ 150 ላይ ነው ያደረኩት። የኔ በጣም ትኩስ ስለሆነ ኦቬኔ ማለት ነው 150 ላይ ራሱ ትኩስ ነው እና በደንብ እንትን ካለ በኋላ እዛው እስኪ ቀዘቅዝ እሳቱን አጥፍቼ እዛ ውስጥ ተዋዋለሁ። ከዛ እንትን ካለ በኋላ አውጠዋለሁ ማለት ነው። ይሄ ብራውን የሆነው እንትን አይደለም አሮ ወይም በደንብ ስለ እንትን ስላለ ሳይሆን ዱቄቱ እንትን ነው ጥቁር ዱቄት ስለሆነ ጥቁር ነው የሚባለው ዱንክል ዱቄት ስለሆነ ነው እንጂ አሮ አይደለም። ካረረ ይመራል። እኔ ብዙ ነገር ያው የምትሰሩ ከሆነ ብዙ ነገር ታውቃላችሁ። እና እኔ አሳርሬ የማውቃለሁ አሳርሬ እያቦካሁት ግን ምን ምንድን ነው ብለው ይመራል አፋችሁ ላይ እና ከዛ በኋላ አላሳርረውም። ቀስ አድርጌ ነው እሳቱን እንትን የምለው። ይሄው በቆሎ እንደጨመርኩት በደንብ ተያይዞ በደንብ እንትን ብሏል ማለት ነው። ዱቄቱ እንዲተያይዞ ከሆነ ቆንጆ በደንብ እንትን ብሏል። ልክ የበሰለ ምግብ አይነት ነው የሚሆነው። እውነት ዝም ብዬ እንትን ከምል እንዲህ የበሰለ ነው ማለት ይቻላል። እንዲበሱ አይነት እውነትም እውነት ነው የሚላችሁ። እና በጣም ቆንጆ እንጀራ ነው የሚወጣው። በነገራችን ላይ እንደዚህ አድርጌ ማሸት አገር የሚገነባ ጉልበት ነው ያጠፋሁት። ብቻ ያጠፋሁት አልልም፣ እንዳልኳችሁ ልጄ እንጀራ በጣም ስለምወድ እኛም እኔም ስለሚበላ ምንም ሰርቼ ደስ የሚል ነገር የሚበላ ከሆነ የፈለገ ጉልበት ባወጣስ እንዴ? ሰርቼ ልበላ አይደለም እንደ ጉልበት የሚያስፈልገኝ? ለምንድን ነው ታዲያ? ጦርነት አልሄድም እንግዲህ። እና አሁን ማብካቴን ልጀምር ነው እጀምራለሁ። በደንብ ነው ማሾ። በደንብ ቀስ አድርጋችሁ እንዳልኳችሁ መፍጫ ካላችሁ ዱቄቱን የበቆሎ ዱቄት መፍጫት ትችላላችሁ ብያለሁ። እኔ ግን መፍጫዬ የቡና መፍጫዬ ትንሽ ስለነበረ እሱ ላይ ከመቁጠር ብዬ ዝም ብዬ ነው የማደርገው። ግን ምናልባት ብትፈጩት በቆሎውን ሊያቀልላችሁ ይችላል። ትንሽ ለማሸት ትንሽ ይሻል ይሆናል። እኔ ግን ዝም ብዬ እንትን ስለሆነ ሽርክት ስለሆነ በጣም ነው የሚፈልገው መታሸት የሚፈልገው ማለት ነው። አሸዋ ነው የሚመስለው፣ ግን ለማንኛውም አሪፍ እንጀራ ነው የሚወጣው። ማሸት ነው እንግዲህ። በደንብ አርጋችሁ ካሻችሁ በኋላ እንደዚህ በደረቁ እንዲህ በደረቁ አሽች ደግሞ እመለሳለሁ እንጂ በአንድ 30 ደቂቃ ምናምን ነው የሚፈጀው።
እና እንደዚህ አድርጌ እንደገና ተመልሻለሁ። ምክንያቱም አሽቼ እስከምጨርስ ብቀርጸው ከባድ ነበረ። በጣም ጊዜ እንትን ስለምፈልግ አሽቼ እንደዚህ በደንብ እንዲያያዝ አድርጌ ተመልሻለሁ። በጣም ቢያንስ እስከ 30 ደቂቃ ነው ያሸሁት በደረቁ። ከዛ በኋላ ውሃ ጨምርበታለሁ። አሁን ደግሞ አንስ ለስለስ አድርጌ እንደገና በደንብ አሸዋለሁ ማለት ነው። ያ ነካ ነካ በማድረግ የሚገኘው ነገር የለም። ጥሩ ነገር የምናደርግ ከሆነ ትንሽ እንኳን እንትን ማለት አለብን እንጂ በውሃ በጥብጠን እንጀራ ልወጥም ከማለት እንደዚህ ማድረግ ነው። እንግዲህ በደረቁ እንዳልኳችሁ በጣም አሽቼ ያለው፣ አሁን ደግሞ ውሃ ጨምሬበት ለስለስ ባለ ውሃ ማለት ለስለስ ያለውን ሊጡን በደንብ አድርጌ አሸዋለሁ ማለት ነው። ያ እዚህ እንትን ላይ ሰቅዬ አይደለም በነገራችን ላይ ያሸሁት፣ ተንበርክኬ መሬት ላይ ነው ያሸሁት። ምክንያቱም እዚህ ጋር ማሸት አልችልም ከፍ ስለሚል ከኔ ቁመት የግድ ዝቅ ብዬ ነበር ማሸት የነበረብኝ። አሽቼ ነው ተመልሼ እዚህ ጋር ማድረገው ለመቅረጽና ለማሳየት እንዲመቸኝ። አሁን ይህንንም በደንብ አድርጌ በለስላሳው አሽቼ እንደገና ደግሞ መጨረሻው አካባቢ እንዴት አድርጌ እንደምተወው አሳያችኋለሁ ማለት ነው። ማሸት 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 የግዴታ ነው መታሸት ያለበት። እንዲያድጌ በደንብ ካሸው በኋላ እንደገና የደረስኩ ያ እንደዚህ ደርሷል። አሁን እንደዚህ ለስለስ አድርጌ እንትን ብያለሁ። እንደዚህ ለስለስ አድርጌ ካቦካው በኋላ መጨረሻው ላይ እንዴት እንደማረግ እናያለን ማለት ነው። በደረቁ መጀመሪያ በደንብ አሽቻለሁ። ውሃ ጨምሬበት ደግሞ እንዲህ ከለሰለሰ በኋላ በደንብ አሽቻለሁ። ከዛ እንደገና ውሃ ጨምርበታለሁ ማለት ነው። በወፍራሙ አይደለም የምትሆ ያ ውሃ እንዳትወድቅበት ና። እንደዚህ ነው የምታሸው፣ እንደዚህ ነው የሚጋገረው። ቆንጆ እንጀራ እንዲወጣ ከፈለጋችሁ እንደዚህ ማለት ነው። ረዝሟል ሰዓቱ፣ ግን ምን ማድረግ አልቻልኩም። ትንሽ ትንሽ አድርጌ እንትን ካልኩኝ የግድ ደግሞ ከዚህ ውስጥ አሁን ለምሳሌ ይሄ ቦታ መቆረጥ ነበረበት የምትሉትን ቦታ እስቲ ንገሩኝ። ምንም መቆረጥ ያለበት ቦታ የለም። ዱቄቱን ሳሞቅ ማየት ነበረባችሁ፣ ሲጨምር ማየት ነበረባችሁ፣ ሳያሽ መደረቁ ሳያሾ ማየት ነበረባችሁ እና እስከ መጨረሻ ላይ እንዴት እንደማስቀምጥ ደግሞ ማየት ነበረባችሁ። ስለዚህ ነው እንትን ማለት ያደረኩት። 10 ደቂቃ ባረግ ምንም አትጠቀመን። 10 ደቂቃ ውስጥ እንደዚህ ሳደርግ የመጀመሪያ ሳሾ ራሱ 10 ደቂቃ ሆኖታል። ስለዚህ የግዴታ መታየት ያለበት ያክል ነው እያሳየሁት እና መቁረጥ አልቻልኩም ማለት ነው። እንደዚህ አድርጌ ለስለስ አድርጌ ነው የምተወው። ምክንያቱም በወፍ እንትን አድርጌ ከተውኩኝ በደረቅ አድርጌ ከተውኩኝ እንትን ስለማይሆን ልክ እንደዚህ በጣም አልስልሼ ልክ እንደ ምንድን ነው እንደ ማቅጠን አይነት በጣም ቀጭን አድርጌ ነው የምተወው ማለት ነው። ከዛ ከአንድ ቀን በኋላ ነው እንጀራ የጋገርኩት። ከአንድ ቀን ማለት ምንድን ነው? ከትናንትና ወዲያ ነው። አሁን ዛሬ እየጋገርኩ ነው። ከትናንትና ወዲያ ነው ያወካሁት ማለት ነው። አንድ ቀን ውሏል። ከትናንትና ወዲያ ማታ አካባቢ ያወካሁኝ። ትናንትና ዋለ፣ ትናንት ቀን ዋለ፣ ማታ አደረ። ያው ዛሬ ደርሷል ማለት ነው። ያ እዚህ ጋር ደግሞ በቃ ጨርሻ ያለው በደንብ አውክቼ እንዳያችሁት ከላይ እስከታች በደንብ አውክቼ እዚህ ያለስልሼ አቅጥኛ ያለውኝ። ከዛ ደግሞ ሽፍን አድርጌ ነው ማስቀምጠው። ከቻላችሁት ፌስታሉን እንደዚህ በፌስታል ከሸፈናችሁ በኋላ ቤታችሁ ቀዝቃዛ ከሆነ በደንብ እንትን ማለት አለባችሁ ማለት ነው። አያችሁ፣ ገና በደንብ ካሻችሁ እንዲህ አይን ትንንሽ ትንንሽ የሆነ አይን ታያላችሁ ማለት ነው፣ ገና ስንትን ሳይ። ከዛ በደንብ አድርጋችሁ በፌስታል ሽፍን ታረጉና ቤታችሁ ቀዝቃዛ ከሆነ እንደ ጨርቅ አይነት ነገር በደንብ እንዲቦካላችሁ ከፈለጋችሁ ጨርቅ አይነት ነገር ሽፍንፍን አድርጋችሁ እፍን ማድረግ ነው። እኔ በፌስታል ብዙ ፌስታል አድርጌ ነው ያደረኩት። እናንተ የምታዩት ሁለት ነው ማረገው፣ ግን ከዛ በኋላ ብዙ አድርጌ ያለው ቤቱ እንዳልኳችሁ ቤታችን በጣም ቀዝቃዛ ስለሆነ ማለት ነው። እንደዚህ ሽፍን አድርጌ አንድ ቀን ነው 48 ደቂቃ 48 ሰዓት ከዛ በላይ ነው 48 ሰዓት በላይ ነው። ያው ከትናንትና ወዲያ አብኮኝ ትናንትና ቀን ዋለ ማታ አደረ፣ ከትናንትና ማታ አደረ። ስለዚህ እንደዚህ አድርጌ የሚጋግረው ቀን አሳያችኋለሁ ማለት ነው። ያ አሁን እናያለን። ባለፈው አብክቼ እንደዚህ ከድኜ አስቀምጫለሁ። 2 ቀን ሆኖታል። እንዳልኳችሁ እናያለን።
ብዙ ላስቲክ ነው ፔስታን ያረኩት በደንብ እንዲሞቀውና እንዲፈላልኝ ማለት ነው። እንዲወፋ ማለት አይታችሁታል። እንደዚህ ወክቷል ማለት ነው። ስድስት ብሎ እንደዚህ ወክቷል። እና ከአይኑ ራሱ ያስታውቃል ምን አይነት እንጀራ እንደሚወጣ። ከዛ እንትን እናመጣለን። የተንተ ጭፋችን ቆይ ፍሉ ወይ እንዳንተ ሎሪ ጭልፋ የት አስገባኸው? እቃ እኮ በቃ ስታዞር ነው ቶሎ ከዛ እንዲሁ ሲች ጭልፋ አይችት እንደዚህ እንዴት እንደቦካ ልክ መታሸት አለበት በደንብ እንጂ እንደዚህ ነው የሚቦካው። አፍለኛ ነው ይሄ በቆሎ፣ ሁሉም አፍለኛ ነው የሚሆነው። ይገርማችኋል። ስለዚህ ይሄ አሁን በቆሎ እኮ አይመስልም። አያችሁ እንደዚህ ግን እንዲህ ቁርጥርጥ ቁርጥርጥ ምል ከሆነ እንትን አይደለም፣ በደንብ አልቦካም ማለት ነው። አላሻችሁትም ማለት ነው። ከዛ እንደዚህ አድርጌ አቀጥነዋለሁ በትንሽዬ ለብ ባለ ውሃ፣ ምክንያቱም ሊደርቅ ይችላል በቆሎ ሊደርቅ ስለሚችል በጣም ትንሽ ለብ ባለ ውሃ የምጋግረው ያክል ቅጥነት እንድኖረው አድርገዋለሁ። አሁን እንዳያችሁት አቅጥኜ ነው ያወከሁት፣ ግን እንትን ሆኗል፣ ወፍሯል። እና ትንሽ አቅጥኜ ደግሞ ስጋግር አሳያችኋለሁ። እንደዚህ ነው በቃ። ዋናው እንትን ነው፣ ዋናው በደንብ ማሸት ነው እንጂ ዝም ብለን እንትን ከማለት እንደዚህ ማድረግ። ከየትኛውም ዱቄት እንዳልኳችሁ ከየትኛውም ዱቄት እንጀራ መውጣት ይችላል፣ ግን ዋናው በደንብ ማሸት። እኔ እጄን እስከሚያመኝ ነው አገር ይገነባል። በእውነት ይህንን ያሸሁት ጉልበት በጣም ከባድ ነበረ፣ ግን ያ መጨረሻ ላይ ያለ ስጋት በላለው፣ ለልጅም ያለ ስጋት እሰጣለሁ ማለት ነው። አሁን ግን ጤፉ እየመጣ ነው፣ ምን እንደማድረግ አላውቅም። ያ እዚህ አሁን ሊጤን እንደዚህ ለመጋገር እንደመቸኝ አድርጌያለሁ። አቅጥኜ እንደዚህ አድርጌያለሁ ማለት ነው። አሁን እየወሰድኩኝ እየቀረጽኩ እንዴት ነው የምቀረ ቆይ እስኪ ልቅዳና እየቀደው ነው። አይገርማችሁም? ገና ይኸው እየጋገርኩኝ አንድ እንዳወጣሁ ልጄ ይዞ ሄደ፣ እንደዚህ አድርጎ ማለት ነው። በጣም ነው የሚወደው ልጄ በእውነት ከሚገርማችሁ በላይ። ምጣዴ እዚህ ጋር እየሞቀ ነው። እናንተ ግን እንትን ማለት ትችላላችሁ፣ እዚህ አንድ እንደዚህ አድርጋችሁ ማዞር የማትችሉ ወይም እቃ ከሌላችሁ እንደዚህ ማለት ትችላላችሁ። የእኔ ግን ምጣዱ ከባድ ነው። ይሄ እንደዚህ ዝም ብዬ እንዳላነሳ ይከብዳል። አያችሁ፣ እንደዚህ በእጃችሁ አንስታችሁ ማዞር ነው። የእኔ ምጣድ ይሄ ከባድ ስለሆነ እንትን አይልም ማለት ነው። እኔ አዞረዋለሁ ቁጭ እንዳለ። በዛ ላይ ደግሞ ሁሉም ዳር እስከ ዳር እኩል አይሆንልኝም። ግን በእንትን ነው የጀመርኩት፣ አሁን ለዛ ወደድኩት ማዞር ማለት። እንደዚህ ከሆነ በኋላ ግድ እንማረግ ነው ከድኛ ያለው ይህ እንደዛ ሸለ። ሰሞኑን ደግሞ በስመ አብ እንጀራ እንጀራ እየተባለ ነው። እስቲ እንዲየጋገራችሁ የተለየ እንትን ማሳየት ነው ከወሬ ይልቅ። እኛ እንደው ዝም ብለን ወሬ ማበጠር ነው፣ ግን እንትን ብናደርግ ቆንጆ ነው። እንደዚህ እኔ በጣም ገርሞኛል። ወይኔ እኔ ደግሞ እንጀራ ልጋግር አስቤ እንዴት የእንጀራ ነገር እነሳሉ ብዬ ያ እና እንዳልኳችሁ እንትን አይልም እንጀራው ጋዜ ቆሽሿል። ገና አላጠብኩትም፣ አላጸደኩ። ወይኔ ፍሎሪ ጉንፋን ይዞታል ልጄ። እና ልነግራችሁ የምፈልገው የበቆሎ ሲሆን ማለት ነው እንትን ይፈልጋል። ደስ አይልም። እኔ እንደዚህ እንትን ማለት አልወድም፣ ግን ቆንጆ ነው ለእኔ። እንደዚህ ነው የሚሻለው። የትኛው አይን ይሻላል? ግን የዚህኛው ይሻላል። እንደዚህ ማዞር ይሻላል መሰለኝ። ግን በምናዞርበት ጊዜ እየዳርዳሩ በጣም እንትን ይሆናል። እኔ አልወድም እንደዚህ። ግን ዳርዳሩ ሁሉም ይሆናል። ምጣድን እኔ ይሄን ምጣድ እንዴት እያዞራለሁ? እሺ ስልሞክር እንደገና አዞራለሁ። ከዚህ አድርጋችሁ እንደዚህ ጃፍን ይዛችሁ ማድረግ ነው።
የኔ ምጣድ ከባድ ነው። ይሄ ቀላል አይደለም፣ ይከብዳል። እና እንደዚህ አድርጋችሁ እንትን ማለት ነው። መቡካት ይፈልጋል ብያለሁ። የበቆሎ እንጀራ አይታችኋል? በቆሎ በደንብ እንትን አልኩት አልመሰለኝ። ይሄ ነው ግን ወድቆ እንትን ብሎብኝ በፎልስ ማለት በራሱ በኩል ነው የተከፈተው። ግን እንደዚህ ነበር መከፈት የነበረበት፣ ወደቀብኝ ከእጄና እንደዚህ ሆነላችኋለሁ። ይሄ በቆሎ ነው የሰራሁት። ያ ሁለተኛ ነው ግን እንደዚህ እንትን ማለት ከጀመርኩኝ ሁለተኛ ኪሎን እየጨረስኩ ነው ማለት ነው። ይሄ ደግሞ አፍረኛውን እሳት በዛ እሳት ቀንስና እንትና ሰርታለች። እኔ ግን በሚገርም ሁኔታ ትናንትና ያቼ ወይኔ እሷ ሰረች አይነት ዱቄት ነው ይሄ። በጣም ቆንጆ ስለሆነ ነው መግዲ ኢትዮ ጃጎ ቻናል ያላት ልጅ ሰርታለች። ይህንን እንጀራ አሳይታችኋለች። በሚገርም ሁኔታ ልክ እኔ እሷ እንዳደረገችው ነው ያደረኩት። እኔ እግዚአብሔር በማውቀው አላወቅኩም እንጀራ እንደሰረች አላየሁትም። ግን ትናንትና አይቼ ወይኔ አንቺ እንደሰረች ነው የሰረሁት ብዬ እንትን ስላት አልመለሰችልኝም። ለማንኛውም ይሄ ቆንጆ ስለሆነ ነው ማለት ነው። እኔ ይህንን ነው የምጠቀመው ለእንጀራ ማለት ነው። ይህንን ጤፍ ከጤፍ ጋር ስሰራም ይህንን ነው የምጠቀመው። እንትን ሲልም ዳቦም በዚህ ነው የሚጋግረው። በጣም ቆንጆ ነው። ይሄ ከላይ የምታዩት ከውስጥ ያለ ነው እንትን ብዬ ያወጣሁት ማለት ነው። ያ እንደዛ ስለሆነ ይሄ ቆንጆ ነው። 89 ሳንቲም ነው የሚገዛው ከአልዲ። ልክ መቅደስ እንዳሳየሽ ነገር ነው እኔ የሚያረኩት። ያ ይሄ ግን እንትን ብሏል፣ እሳት በዝቶበት በጣም አይኑ ወግ ብሏል። ምንም ችግር የለውም፣ እሳት ከቀነስኩ ተመልሶ እንትን ይሆናል ማለት ነው። አየች ቦግ አለ በጣም እሳት በዛበት። ስለዚህ እንደዚህ አይነት እየሰራችሁ በእውነት ልጆቻችሁን ያለ ስጋት ማብላት። አሁን ልጄ እንጀራ እስከሚጨርስ እየበላም እየደፈም ቢሆን ይሄንን ግማሽ ያደርጋታል፣ ግማሹን ይበላል፣ ግማሹን ይጫወትበታል። ያ ልጅ እንደዛ ነው እንግዲህ፣ እየሰጠኑን ሁሉ አይበላም ይጫወትበት ምናምን ብዬ እንትን ብያለሁ እላችኋለሁ። እንደዚህ ይሻለኛል ለኔ። ለና እንደዚህ ነው የሚሻለኝ። ግን ይሄ በጣም ቆንጆዬ ነው የወጣው። እሳት እንትን ብሎ ከኋላም እንደዚህ ነው። ከኋላ ግን የኔ ምጣድ ትንሽ እንትን ስለሆነ እንደዚህ አይነት ማለት ነው። አፍለኛ ይሆናል ብያለሁ። በደንብ ማሸት አለባችሁ፣ እስከሚቦካ መጠበቅ አለባችሁ። ስሙ ምንድን ነው? እርሾ። ትናንትና እርሾ ብዙ አድርጌያለሁ። እርሾ ያደረኩበት ምክንያት መብስ እንትን መብካት ስላለበት ብዙ እርሾ ነው የማስቀረው ማለት ነው። በቆሎ ከሆነ በደንብ ካልቦካ እሸት እሸት ነው የምለው ማለት ነው። ልክ እሸት እሸት እንጀራ ሳይሆን እሸት እሸት ላል እንጀራ። በቃ እንደዚህ ነው መጋግረው እኔ ጋግሬ እስከምጨርሽ እስቲ ልፖስትላችሁ እና እንዴት እንደምትሉ አስተያየታችሁ ጻፉልኝ። ይሄን የመሰለ እንጀራ እየጋገራችሁ ከስጋት የዳነ ምግብ ብሉ እላችኋለሁ። ዳና ሁኑልኝ። አመሰግናለሁ ቪዲዮን ስላያችሁልኝ። ያ ቻው። እንግዲህ ዳና ሁኑ።